ሐሺሽና ጫት እንዲሁም አልኮል ብቻ ይመስላችኋል? ሱስንል ማንኛውም ነገር በሰዎች ላይ አካላዊና ስነልቦናዊ የጥገኝነት ስሜትን በመፍጠር ሰዎችን ለማነቃቃት፣ ድብርትን ለማስወገድ፣ ጀብዱ ለመስራት፣ ህመምን ለማስታገስና ከፍተኛ የደስታ ስሜትን ለማጎናጸፍ ብለው የሚያጨሷቸው፣ የሚቅሟቸው፣ ባፍንጫ የሚስቧቸውና በደም ስር የሚወስዷቸው ነገሮች በሙሉ ሲያካትት ያለነኝ ህጾች የዕለት ተዕለት እንቅስቃሴያቸው ማከናውን ሲሳናቸው የሱሰኝነት ጸባይ እንዳለባቸው ይገለጻል። ሰዎች ምንም እንኳን ሱስ የሚያስይዙ ነገሮችን በመጀመሪያዎቹ አካባቢ በራሳቸው ተነሳሽነት የሚወስዱና የሚጠቀሙ ቢሆንም እየዋለ ሲያድር ግን በሚያስከትለው ጥገኝነት ሱስ የሚያስይዙ ንጥረ ነገሮችና አደንዛዥ እጾችን መጠቀም የግድ ይሆናባቸው ይመጣል። ለረጅም ጊዜ በሱስ መጠመድና ተጋላጭ መሆን የአእምሮ ጉዳትን፣ የማስታወስ ክህሎት ማሽቆልቆል፣ ተስፋ መቁረጥ፣ ራስን መቆጣጠር አለመቻልና ሌሎች ተጓዳኝ አካልና የስነ ልቦና ቀውሶችን ብሎም ሞትን ሊያስከትል ይችላል። በሱስና በአደንዛዥ እጾች ጥገኝነት የጤና እክሎች በሱስ የተጠመዱ ሰዎች ማቆም እንዳልቻሉ የሚያመለክት ሲሆን ይህንን የጤና እክል ለማስወገድ የሚደረገው ህክምና አካልና አእምሮን ከሱስ ከማጽዳት አንጻር ትልቅ ተጽዕኖ ስለሚኖረው የሚሰጠውን እርዳታና ህክምና በሱስ ምክንያት የተከሰቱ አሉታዊ ተጽዕኖችን በሙሉ ያካተተ መሆን እንዳለበት ይጠበቃል። የዓለም የጤና ድርጅት በ2001 ባካሄደው ጥናት ከ12 እስከ 15 ባሉት የእድሜ ደረጃ የሚገኙ ህጻናት ባልተፈለገ የሱስ ወጥመድ እንደሚገቡ አስቀምጧል። በአመትም ከ3 ሚሊዮን ህዝብ በሲጋራ ማጨስ በሚመጣ የልብ የመተንፈሻ አካልን በመጉዳት በብሮድካስት በሽታ ለህልፈተ ህይወት ይዳረጋሉ። ጥናቱ እንደሚያመለክተው በ2030ዎቹ ወደ 10 ሚሊዮን ህዝቦችን ሊያጡ እንደሚችሉ አስቀምጧል። በእነዚህ ሀገራትም ከ168% ወንዶች ሲሆኑ 24% ደግሞ ሴቶች እንደሆኑ ይገመታል። ጤና ህይወት የተባለው የመረጃ መረብ ባወጣው መረጃ መሰረት ሲጋራ ከ7000 በላይ ለካንሰር የሚያጋልጡ ኬሚካሎች እንዳለው ሲያትት፣ እንደ ዓለም አቀፉ የጤና ድርጅት በዓለማችን ከሱስ ጋር በተያያዘ የሚሞቱ ሰዎች ቁጥር በኤችአይቪ፣ በትራፊክ አደጋ፣ በአደንዛዥ እጽ፣ በግድያ እንዲሁም ራስን በማጥፋት ከሚሞቱ ሰዎች አጠቃላይ ድምር እንደሚበልጥ አስቀምጧል። ራስን ከሱስ ለማላቀቅ በሚደረገው ጥረት ከ100% 8% ብቻ በራሳቸው እንደሚወጡም ተገልጿል። ቴሪ ሃል ባላለው የምኖረው አሜሪካ ውስጥ በመትገኝ ሰሜን ካሎሪና ውስጥ ነው። ሲጋራ ማጨስ የጀመርኩት በ14 አመቴ ሲሆን ከ10 ያላነሱ የካንሰር በሽታ ተጠቂ ነኝ። የተጠቃሚውን የዕለት ወጪ በመጨመር ከሚያስከትለው ኢኮኖሚያዊ ጉዳት የላቀ ሲሆን ለሱስ የተጋለጡ ሰዎች ባፋቸውና በልብሳቸው ጠረን ምክንያት በቤተሰባቸው፣ ጓደኛቸውና በማህበረሰቡ ዘንድ ዝቅተኛ ግምት እንዲሰጣቸው ማድረጉ ማህበራዊ ጉዳቱ ነው። ከዛም ባሻገር የትንባሆ ተክል ከተጨሱ በኋላ በየቦታው የሚጣሉ ቁራጭ ሲጋራዎች የአካባቢውን ንጽህና ሲያጎድሉ፣ ለሲጋራ መጠቅለያ ፓኬቶች መስሪያ የሚያገለግሉ የወረቀት መጠን ደግሞ ለደን መጨፍጨፍ ምክንያት ነው። የዓለም አቀፉ የጤና ድርጅት በሱስ ምክንያት ያለ እድሜ የሚከሰተው የሞት መጠን ለመቀነስ ህጋዊ ማዕቀፍ አውጥቷል። ይህንንም ለማሳካት ድንበር ተሻጋሪ የማስታወቂያ ስራዎችንና በኮንትሮባንድ የሚካሄደውን የትንባሆ ንግድ ለመቆጣጠር የሚያስችል ነው። ይህንንም ዓለም አቀፋዊ ህግ ከ172 ያላነሱ ሀገራት በፓርላማ ተቀብለው አጽድቀውታል። Hi, my name is Carlo Argante and I'm a family therapist and addiction specialist. በተለያዩ ሱስ ውስጥ የተጠመዱ ሰዎች የሚደርስባቸው አሉታዊ ተጽዕኖ የራሱ መገለጫዎች አሉት። ራስ ምታት፣ የአተነፋፈስ ችግር፣ የትውከት፣ የምግብ ፍላጎት መቀነስ፣ ራስን መቆጣጠር አለመቻል፣ ከሰዎች የተገለልኩ ነኝ ባይነት፣ ከሰዎች ጋር መጋጨት፣ የማስታወስ ችሎታ መቀነስ፣ የአይን ግርዶሽ፣ የጸጉር መመለጥ፣ ጋንግሪን፣ የአስም በሽታ፣ የአጥንት ጥንካሬ መቀነስ እና መካንነት ከመመጡ ችግሮች ጥቂቶቹ ናቸው። እስከጀነስ ዲዛርደር ድረስ ሊደርስ ይችላል። በቀላሉ ስራ ማከናወን አለመቻል ነው። ተማሪ ከሆነ ቻንስ ሳንቻ ካልመሰለ ሊያጠና ይችላል። ሰራተኛም ከሆነ ስራው መድረክ ሊያከናወን ይችላል ማለት ነው። አብዛኞቹ እንግዲህ እንደዚህ አይነት ሱስ ያለባቸው ሰዎች ከማህበራዊ ሁኔታ የተገለሉ ሊሆኑ ይችላሉ። የሚጠጣ ሰው በጊዜ ቤቱ ላይ ገባ ይችላል። ስለዚህ ልጆቹን በደንብ ላስተዳደሩ የገንዘብ እጥረት ያጋጥመዋል። ሰራተኛ ከሆነ በተለይ ያለችው ደሞዝ በቂ ላይሆን ይችላል። ለሲጋራ፣ ለጫት፣ ለአልኮል የሚያውለ ከሆነ ሮቶ ላይ ትልቅ የሆነ ኔጌቲቭ ኮንሲኩዌንስ ያስከትላል ማለት ነው። ሳይኮሎጂ ስንል ኢሞሽኑ ነው፣ ሶኖት ፓርት ሳይሆን ሳይኮሎጂ ስንል ጀስት ኢሞሽን
በቃ ያለዛ ነገር ያለሱሱ ምንም ነገር ማከናወን አልችልም ብሎ ያለማመን ነው በቃ። ከዚህ በማስከተል ሱሰኝነትን ለመከላከል የሚያስችሉ ስልቶችን እንመለከታለን። ሰዎች ሱሰኝነትን እንዲያቆሙ ከሱስ የጸዳ ህይወት እንዲኖሩ ለማስቻል ከሚሰጡ እርዳታዎች መካከል የመድኃኒት ህክምና ሲሆን መድኃኒቶችን በመጠቀም ሰውነት ውስጥ የተከማቹትን መርዛማ ኬሚካሎችን ማስወገድ ይቻላል። ስነ ልቦናዊ ህክምና ይህም ሲባል ከሱስ አካላዊ ጥገኝነት ይልቅ ስነ ልቦናዊ ጥገኝነት ስለሚበልጥ ሱስና ሱሰኝነትን የሚያስይዙ ድርጊቶች እንዲላቀቁ የስነ ልቦና ህክምና ትልቅ አስተዋጽኦ ያበረክታል። ይህም የሚቻለው ራሳቸውን ማሳመን ካልቻሉ ሌሎች ህክምናዎችና እርዳታዎች ውጤታማ ሊሆኑ አይችሉም። ማንኛውም ለውጥ ከአእምሮ ይጀምራል እንደሚባለው በሱስ ውስጥ ያሉ ሰዎች በመከር ሰጪ ባለሙያዎች ስነ ልቦናዊ አእምሮአዊ ዝግጅትና ቁርጠኝነት ይጠበቅባቸዋል። መጠንን መቀነስ ይህም ሲባል ሱሰኝነትን በሰውነት አካል ውስጥ በደም በተሰራጨ ከሆነ በአንድ ጊዜ ለመተው ማሰብ ህይወትን አደጋ ላይ ሊጥል ይችላል። ስለዚህ መጠንን እየቀነሱ ለዘለቂታው እስከ መተው መድረስን ተግባራዊ ማድረግ ያስፈልጋል። በሰዎች አካላት ውስጥ አንድ ከተሰራጨ መጠንን በመቀነስ ብቻ በቀላሉ ማስወገድ ስለማይቻል መጠንን ለመቀነስ በሚደረገው ጥረት ከዚህ ቀደም ሰውነት የተላመደው መጠን መቀነስ ስለሚፈልግ ሌሎች አማራጮችን መጠቀም ግድ ይላል። ከሱሰኝነት ለመውጣት በሚደረገው ጥረት እንደ ድብርት፣ ማቅለሽለሽ፣ ትኩረት ማጣት፣ ራስ ምታት፣ አለመረጋጋት፣ የእንቅልፍ ሰዓት መዛባትና እንቅልፍን ማጣት ይጠቀሳሉ። እነዚህንም ለመቀነስ ትኩስ ነገሮችን በመውሰድ ማስቲካ በማኛክና እንደ አስፈላጊነቱ በተደጋጋሚ ጸጉር መታጠብ ትልቅ ጠቀሜታ ይኖረዋል። ሌላው ውጫዊ ተጽዕኖችን መቋቋም ነው። ይህም ሲባል ሱሰኝነት በተለያዩ ተጽዕኖች ሊባባስ ይችላል። ይህንንም ለመቋቋም ሱስ ከሚያስይዙ አካባቢዎች መራቅ አንዱ መፍትሄ ሲሆን በሱስ ተጽዕኖ ስር ላለመውደቅ አመለካከትን መቀየር ያስፈልጋል። በአሁን ሰዓት ሱሰኝነትን አጥብቄ እቃወማለሁ። ሰዎች ከሱስ ለመውጣት በሚያደርጉት ጥረት የሚያጋጥማቸውን ተግዳሮቶች የህፃናት የታሪክ መጻፎችን በማንበብ እንዲሁም ለስላሳ ሙዚቃ በመስማት መቅረፍ ይችላሉ ብዬ አስባለሁ።